ከጥምቀት በኋላ ከሰሌ መስኮት አለኝ መተንፈሻ ባሻገርን ልፋት ወዲያ ሰፊ ማረፍ ከጥምርካት ከጥምቀት በኋላ ከሰሌ ጎዘጉዛለው አበባ ምንጣፍ ማነኝ ውሃ ምነጣበት ካጢአት ቅስለት ከጥምቀት ወዲህ ከሰሌ እኔ ያለች እኔን ፍለጋ ያለች ወደ ግጥም አደላለ ሳሊ እንደመሆን አላቅም ነበር። ጥምቀት ከሚባለው ኤግዚቢሽን በኋላ የሆነ አይነት አበባ እኔ ህይወት ውስጥ መጣ። እኔ ህይወት ላይ የሚገጥሙኝን ሪፍሌክትን ነው ማለት ነው። ስሜ ሳሊና ቀራጺ ሙሉ ለገሰ ይባላል። የተመረኩት ከአለ ፈለገ ሰለሞን የስዕልና የዲዛይን ትምህርት ቤት ስነ ሀውልት በ2011 በእኛ አቆጣጠር። ትምህርት ቤት ከመግባቴ በፊት ብዙ ታሪክ የለኝም። እንደ ልጅ ወዳለው እንጂ ከዛ በፊት እንደውም የግጥም አሁንም ጽፋለሁ። በእርግጥ ግን ግጥም ጋር ወደ ግጥም አደላለሁ ሳሊ እንደመሆን አላቅም ነበር። ትምህርት ቤት ስገባ ነው ስላለው፣ ግን ትምህርት ቤት የመግባት አጋጣሚ ሳገኝ ቴሜስ የማታ ወሰንኩኝ። ከዛ እዛ አንድ ዓመት የማታ ከዛ በኋላ 2008 ላይ አርት ስኩል ገባሁኝ። 4 ዓመት ጨረስኩ። ከተመረኩ አሁን ወደ 5 ዓመት እየተጠጋ እዚህ አጠቃላይ ወደ 10 ዓመት። ወደ ስዕል ስመጣ የሆነ ጋፕ ፈጠርኩኝ ከግጥም ጋር። ግን በኋላ ላይ አሁን ስስል እንትን ሊመጣልን ይችላል። ግጥም እጽፋለሁ፣ እዚህ ጋ ካንቫሶቹ ጀርባ ላይ እጽፋለሁ። ላሳየ ነው ምሳሌ፣ ለምሳሌ የአሁኑ የግሮፒክ ሾ ላይ አርት ስቴትመንቴ ግጥም ሲሆን ደስ ይለኛል። የግሩፕ ሾ ላይ አርት ስቴትመንቴ እንትን ነበር፣ ግጥም ነበር። ጥምቀትም ላይ አርት ስቴትመንቴ ግጥም ነበር። በአጠቃላይ ስለ ጥምቀቱ አሁን ልክ ስዕል ሲሆን በተለያየ ካንቫስ ላይ ነው የማወራው። ልክ በአንድ ስኒ ደግሞ ያንን ሀሳብ በአንድ ግጥም ለማውራት ሞክራሉ። አስቤበት ምናምን ሳይሆን ይመጣል አብሮ ተከትሎ። ስለዚህ ብዙ ተያያዥ ስለሆነ ስለማይጣሉ አሉ ትራንዚትም ዘግድ ሰሞኑን እየሰራ የነበረው መጨረሻ የሰራሁት ይህንን ነው። እንዳልኩ ከውሎዬ ጋር ነው። ይሄ ይሄኛው ነው አዲሱ። እንደዚህ መስኮቱ አበባው ጋር መስኮቱና አበባው አበባው ደርቆ ነው አንድ ተርፈልክስ እና ከኮንሰፕቱ አበባ ጋር ጥምቀት ከሚባለው ኤግዚቢሽን በኋላ የሆነ አይነት አበባ እኔ ህይወት ውስጥ መጣ። ከዛ መስኮት መጣ። 3 ወር ነው ገና ከገባሁ እዚህ ቤት።
መስኮቱም ያስተነፍሰኛል። ከዛ አበባው አለ እኔ ላይ አድማ ያደረገው ምናምን የራሴን ነው የምከተል፣ የራሴን ህይወት ነው የምከተል። ገጥሞ የየለተኔ ስላለው ሰሞኑ ቲሞቼ እነዚህ ናቸው። መስኮቱ፣ አበባው፣ እኔ ያለኝ እኔ ውሎ ላይ እኔ ህይወት ላይ የሚገጥሙኝን ሪፍሌክት ነው ማድረገው ስዕሉ ላይ ሪፍሌክሽን። እንዳልኩት ነው እኔ ነኝ መነሻ ሀሳቡ፣ እኔ ሴት ነኝ። ስለዚህ ወደ ራስ ማየት የሚባለው ኮንሰፕት አለ። ከዛ ራሴን ሳይ በሰውነት ሴት ነኝ፣ ከዛ በስፒሪትም ሴት ነኝ። ይሄ ባላንስ ማድረገው ወንድነት ቢኖረኝ እሱ ነው በቃ መነሻ። እኔ አንድ አካል ነኝ። ከዛ ላ እንደ እኔ አይነት የምታሳልፍ ሴት አለች። ከዛ ላ እኔ የራሴን እንደ ጆርናል እየመዘገብኩ እሄዳለሁ። ከዛ እኔ ይወጣልኛል። ከዛ እኔ የምትመስል ሴት ስራ ታያለች፣ ወንድም ቢሆን መሳሳይ ሲትዌሽን ላይ ካለ። ከዛ ቋንቋ አይደለም የሚያወራለት፣ የሆነ የተሰማውን ስሜት የሚያወጣለት አንድ አረፍተ ነገር ሰጠዋለሁ መስል እሺ። ለምሳሌ እነዚህ ከኋላ ያሉትን ስሰራ የእንትን ውስጥ ነበርኩኝ፣ የመጠመቅ እንደገና የመጽዳት የመንጣት ምናምን ፕሮሰስ ውስጥ ነበርኩኝ ራሴ ጋር። ከዛ እታጠብ ነበረ አክቹዋሊ፣ እንደዚህ አይነት ፕሮሰሱን ፊል ለማድረግ ስፒሪቹዋሊም እንደዛ ሁሉንም አረሳቸውም በመሆነው ቦታ ላይ ሆኜ ስለሆነ የምሰራው ሳያቸው ሲትዌሽኑ አስተሰኛ ሁሉ የቅርጽ ሀሳብ ምን ነበረ? ስለ ሴት ልጅ ጥንካሬ ነው። የተለመደው አይነት ጥንካሬ ኩላ ምናምን የሚለው አይነት ጥንካሬ አለ። እኔ ወንድ አይደለሁም መቼም መስኩላን ልሆን አልችልም፣ ግን የራሴን ጥንካሬ ማወቅ ደግሞ እፈልጋለሁ፣ እሞክራለሁ ያን ጥንካሬ ለማግኘት። ስለዚህ ከዛ ጥንካሬያችን ውስጥ ኢንትረስት የሚያደርገኝ ሁልጊዜ የሴት ልጅ በጣም ለስላሳ ሆና ስሙዝሊ ባልታሳምናለች በጣም ስሙዝሊ ወንድሞቿን የሆነ ነገር ላይ ኮንቪንስ ታደርጋለች። ጓደኞቿን በጣም ጠንካራ ወንድ መስኩላር የሆኑትን በአይምሯቸው የጠነከሩትን ምናምን ስሙዝሊ ታሸንፋቸዋለች፣ ዝቅ ብላ ምናምን ማለት ነው። እና እግድ ጠንካራ ለመሆን ቀጥ ያለ መስመር መሆን የለበትም፣ ከርቭ እንደ ሴት ሰውነታችንም አላደግ የሴት ሲሆን ለስለስ ያለ ነው። ከየአጥንታችን ጀምሮ የወንድ ሲሆን ጠንካራ መስመሮች ናቸው። እንደ ስዕል ስናወራ የሴት ለስላሳ ነው፣ ከርቭ ነው፣ አይሰበርም። እጥፍ ያለ ነገር ከርቭ ከሰራ ቃ አታደርገው፣ ኦልሬዲ ተለማምዶታል መታጠብ። ስለዚህ ቤንድ አድርገው ምልስ ነው የሚለው ወደ ጥንካሬ። ቀጥ ያለን ነገር ግን ይሰብረዋል ስለማያውቀው። ስለዚህ እንደዛ ነበር ኮንሰፕቱ። ከርቭ መስመሮች ናቸው። ከዛ በዛ ላይ የሚጫወቱ ኳሶች አሉ። እሱ ነው ኮንሰፕት ሴትነት ላይ ነው ዛ
በምሰራ ሰዓት እንግዲህ ጓደኞቼ ከነገሩኝ እንትንም ነኝ ጠንካራም ነኝ። ከዛ ደግሞ የሴትነት ዘዴዎችን እጠቀማለሁ። እነሱ ሽቦ ለማጣመም ሲታገሉ እኔ ዘዴዎችን እፈጥራለሁ። እንደዚህ ያል ብቸኛ ሴት ነበርኩ። የአምስት ወንድ እኔ ብቻ ነበርኩ ሴት። ስድስተኛ ጠንካራ ነበርኩ ከብልሃት ጋር። ፔንቲንግ አንድ ፔንቲንግ ለመስራት ጂን ሴትዮ ለመስራት ብሩሽና ቀለሜን ያስፈልገኝ ግፋብል። በዛ ላይ የኔ እውቀት የኔ ችሎት ቅርጽ ላይ ሲሆን ጂን ሴትዮ በሁሉም አቅጣጫ መንካት አለብ። ስለዚህ ስሪዲ የሆነ ስሜት ላይፍ የሆነ ስሜት ለመፍጠር አክቹዋሊ ነው የምፈጥር። በዚህ ሲሆን በመስመሮች መጫወት፣ በቀለም በብርሃን በጥላ ቶንህን ከፍ ያረግ ሲቅ ያረግ መጫወት ነው። ይህኛው አብዛኛው የእጅ እና የጭንቅላት ስራ ነው። ኛው ፊዚካል ነገር ይጠይቅ እንጂ ስሜት ላይ አወጣጥ ላይ መጨረሻ ላይ ለእኔ አንድ ናቸው። ይሄ ካወጣሁበት ድካም ምናምን ካለካሁት ስሜት ላይ አንድ ናቸው። እወዳለሁ ቅርጽ። ጥምቀት ከሚል ኤግዚቢሽን የጻፍኩትን አነብላለሁ። ከዛ ደግሞ ከጥምቀት በኋላ ከሚለው ኤግዚቢሽን ደግሞ አነብላለሁ። ጥምቀት ይላል፣ ጠበሌ የነጻውባት ትንሽ ውሃዬ፣ ሌጋ ባህር ሆናል የንጣት ቀን ቀናኔ። ነቢዩ ጠበላ ነበር ለእናት ለአምላክ ምሳሌ፣ ተወልደሽ ወሎች ጸጥ ያረኩሽ ያሸንኩሽ እንሽ። አይኔን በአይናዎቼ ነቃው እኔ አንቺ አንቺ እኔ ወልዴ ስጋ ለብሰሽ ያስጠራሽኝ ካብ ከኔ ዮሐንሴ መንገድ ጠራጊ በበረሃ አስተጋቢ ለምጣቴ ጠቋሚ መንጫ ጠበሌ የምወድሽ አምላኬ የምቀበልሽ መሲኤ የምሰቀልልሽ ከጎልጎታ ትንሣኤ እስኪፈጥን ጥልቅ ልልክሽ እኛ እኛ እያል ተወልደሽ እንድነቃ ካወት ሞቴ ለልጄ ከጥምቀት በኋላ ከስዕሌ መስኮት አለኝ መተንፈሻ ባሻገርን ልፋት ወዲያ ሰፊ ማረፍ ከጥምርካት ከጥምቀት በኋላ ከስዕሌ ጎዘጉዛለው አበባ ምንጣፍ ማለኝ ውሃ ምነጣበት ከኃጢአት ቅስለት ከጥምቀት ወዲህ ከስዕሌ እኔ ያለች እኔን ፍለጋ ያለች መጽሐፎች አንድ ሁለት መጽሐፍ ላይ ሰርች ያለው ቡክ ከቨር ቤቴልሄም ላይ ተስፋውን ከበደ የሞት ቁጥር ጥቁር ወተት ከቨር ፔጅ ነው። ውስጥ ያሉ ስዕሎች ሰርች ያለው ከዛ ላይ ስዕሉንም ግጥሙንም ወደዋለች። አንድ አጠር ያለች ሁለትንም ወደዋለ። በጠጣሁኝ ቁጥር አይቆጥልኝ ጥሜ፣ በጎረስኩኝ መጠን አይበረታም አቅሜ። ምን ይሆን ምስጢሩ ጉጉቴ እየበዛ የሚያስመኘኝ እድሜ። ስዕሏን እወዳታለሁ፣ ግጥሙን እወዳለሁ። ተስፋውን ከበደ።
ይሄ እንደዚህ ውጥት የሚሉበትን መንገድ አላቆም እየሰቡ ነው የየራሳቸው ነው የወጣውበት መንገድ ሌላ ሰው የሚያጠምበት መንገድ ይለያያል ግን እንደ ሙያ እንደ ማንኛውም ሙያ ትግግሮች ይፈልጋል መስራት ይፈልጋል ስለዚህ የምንወደው ነገር ከሆነ እናንተ አሁን ይህንን ፕሮግራም መስራት የምትወዱ ነገር ከሆነ ሰዓት እንደዛው ሙዚቀኛው እንደዛው ተጋግሞ መስራት አለመጥፋት ከስዕሉ እኔ እንደኔ ከስዕል ስር ባለመጥፋቴ ነው የማገኘውን ቆይታዬን ከዛ በኋላ እንደ ሰዓት የሚሳካው ምናምን ባለን ቆይታ አድርግ ስለዚህ ሁሉም ልጆችም የሚወዱ ስዕል አሁንም ትምህርት ቤት ለመግባት የሚሞክሩ በትምህርት ቤት ላሉ ከዛ ተመርቀውም ደግሞ ስትራግል እያደረገ ላለ ሰው ለእኔም የሚጠቅመን መቆየት ላይ በስራ ሙያ ስለሆነ ባልሰራ ነው መጠን መቀደም የሚሄዱ እዚህ እየሰራን ከዛ በኋላ ነው ሀሳብን መግለጽ የሚመጣው ምናምን ከስኪል በኋላ ስለሆነ መስራት ጊዜ የኔ መምህሮች ትልቁ ነገር እንትን ይሄ እኔ ሰው አለኝ ሁሉ ጊዜ በጣም ድንቅ ጓደኞች አሉኝ የምወዳቸው ሰፖርት ቢያደርጉኝ ስዕሉ ላይ ያሉ ጓደኞች አሉኝ እዛ ትልቁ ነገር ቤተሰብ አለኝ ጥሩ ቤተሰብ ልጄን ይይዙልኛል ስለዚህ እሱ በጣም ትልቅ ነገር ነው እናቴ የሚሸፍንልኝ ቤተሰቦች የሚሸፍንልኝ ነገር የቀደሙ ጓደኞቼ መንገዱን እነሱ የከበዳቸው ለእኔ ያቀዱልኛል ስለዚህ እግዚአብሔር ይመስገን ለዛ